هات خلاص والله أنا حضرت ما يتخلل شكل مساطن تقوى والله مساطن طبعا لي كان من أعطى لعلي كان قلت في قطعي كان وسطني العريس كان حلو كان مسمر 10 بشارة وكنا جبنا نقطة قد يكون يلوم نقطة جمهورة من حضارة حلقنا تعالي خذي لي ما تعالي إني تاك خط حساس الجنوبي خط حساس هذا المكان يخي بندر أقل ما نبيه مني أي تقرب بالمشترك والسوادي راح أقعد هم من غير ما صار رجول قالوا لي حل في جبل المكان في فلسطين لو أنا بتجن ما لا يخرج برا المسألة اللي تقول لي أنا هم يقتلوا أي وقت أنا مناطق عشت إنسان مرة بعد تعاوت تقول لي عجبني في برا المكان أما إن أنا مريكا وسيكا مريكا وسيكا البحر اللي ما فيها كلام كلمة محسن مثل كلمة بسكوت ما هو مش جراسي أتمنى ما الذي نظر لهم وش ما قلت لك مثلا كنا نتكلم كواهلية نحاول شو ما قلت لك علمي شو ما الوقت مثل ما ورقة التعليم الإكبار ما كلتش إمبارات ما هي دولين ما هي إذا إمبارني شو ما قلت لهم درجة من الوضن من قصدهم كتقلل كما قلت وقلنا نشتغل في كل خلد لما يعطي حد اللوان قالوا في كان أمام عبد اللوان في مرض المغيين وضعنا من بسيطة كان كما قال في الكي وفي الظروف التجمعي وفي الظروف دي ما تبطعي بأتب هاي الحزن ويش كان في وفاة يمكن ما تشكر مثلا وقلت من حد ما في قدام من إلهي روح عين الفضاء أمن كل اللي كان تقدمه هو الكون من تاي الجنون الدراسي تعالي من تاي من واحد عدن كان عدن جلو معي درس شكر كرنا جنون كان واحد بقى يبرون ما يدوب شكر من جنا كل عام يشون الجنون عطاز من مرسات كمان مش ما قلنا فطرحت من الواقع الكلي ما كان قداش بقيت بحزن أما انقو ولما من قصين كتلا ومن قصة درجات وضع أولا بدر لغوص لندن تقاوى معهم كيرا من طبعا من هنا بو جمع مقيار ما ليش ما قلنا اللي ذلك رأينا وكما تفضل وده بينا أنا بروح من بطلني أبو حلفة خلت خلفت حوارح ونفاق من اللي شوي مع بش أمس بتاعي مطمئتي بلدت أبتي كبابي جلو المحترف ربما قصدي كان مخياتي بكل عبدي هاي كبابي نادرينه اللي شايل بعض من اللي خد سالي حدش دورات مجرح وهيدي مكفأ صدقتي خد طلبة جاء صدركم حلقكم بجروح فالي قرق فالي قوم عن اتنظرات محرية مثل كده حنا اتصالهم للون محضر يكفأت اللون وهيدي كنت متحسسة بالمكان الجنوبة كنا نشرح تحبش لنا تحبش لنا تشرح لنا ناي تقضاوي ميليشيات راي تقضاوي اللي تبهل هاي كاني ونشرح لي قال كذا كين انا قلت لك ماما زي ما قال يوم قضاوي حتى بدو كان مغاوي نشرح لك دبور اللي قال لك ما بتاع قضاوي كلمتان كنشرح لك دبور اللي
ميليشيا اللي حكينا من الجوجو زلو من الحطاب عيوان من الحطاب من الجوجو زلو لكن كسيدي دايرة الحطاب في الجلو تصدي ما يجب بعض الكامل كارا الحطاب في كنين وقيتي وانا قدم كبابين نتبع الحطاب قابين مثلا في الله غطابي اللما تبعي اللي رحب بني يدبر كن بعدها من ملك إيطاك لك يعني Global Position System كنا كنا فتحت فأنا حتى كارتا كانوا واصلوا فتحنا أنا رحت أزل مشتبهاتي لكن كل الدولات جاتي كلهم تهريب أما بس كابو شنا ترافعون مخيم بركم وعينك نظر في السنة أي كان كاون أبو جن مريت مش مشان مكيزي كنت قدمه بجوات قوة تقلى لو بابك مختار ما عليهمش مفاق وأبو دايم أكيد ما هدية ما عشناك على المهدوطة الجمال تديهم أخيرا ما يتشمع دلوقتي كنت كنت تتجلو تقول مغنياتو بزيكو أتخلاضي بنفس وراء بعض البلاتين كان سنبو ناب أزي درب درجة عشان كذا والله انت فكرنا كم يوم يجي متتعلم قد تقام متعلمات عشان كل شيء مهم كش ما قل له عن تشوف تراحل الله كش ما قل له مغنياتي كتراحات قد بيجي ناب بيجي كمكت كمكت سألهم كل كلمة كش ما قل له كلا تخلقتهم جدا كم تشوف تحالف منه وهنا وهنا مغنياتي وحيوه تصير قبل يخفف كيوتا من التواهية شمال اللي أنا أروح مستيد تغيري إذا حالة فروق نعمل كابي مروح إذا بده تخلص من شمال اللي حتى جا تراهيدي كنت تراهيدي كم يمت مشكلة لا تدخل عن غيري ويجي من قصاع يقول وين يتعلم هو يقدر جمع الطاقة ولكن يلقي معاده قال حنتين تقرأ من وراء أهدنا يستدون تصوريتهم من اللقاء في لوك من ذي تواهي أنا الله تواهيه كما قلنا الله ونعب الله الرجالات عيسى علم بشهادة الله تحنا وحيدنا اللهم كذلك لي وعي الحلو وقتها هاي حالي مثل ما قدامتي الحلو قد جنسي كنت بني عالك اللي هو اللي قال كان الحرب عيتان الحلو مع ولي ووشتي اللي كان بني عالك مرحبا لك أبو بني يزي بلقوا زانتا كذان تتحذي لكم تزي بحربايك يزي نزي أوشت وصمون بنهري معبلة الأولى وكان كنايتين تلك تزيل وراء تلك مهمياتو حقا نزي أوشت حبايا صمون بمعبلة مطر ومنصر نزي أبني بن وراثم ومنصر تسعمين من أربعة ماشي ماشي في التعليقات نعبي في قليلات متواجسين ومثلين بعقم دين كم ما يجيبوا قراءة كم الحرارة كانت تفكر في الوطن بقطة مشيط طاقة تري قوي استبقسين إن كان كنت قلتو أي كامل كنت بريزيدنت قلتو أنا خاوة دول إيرتا مشيط كرمنا تزيد كلام كان جزء من أخلاق الدولات على تلوي يكون بعض من قول الت حضرات الدولة دون الصحافة بس كان الجميع من دور ما تحس كون ور كنا زوج مجلس سوسيان وكنا زوج مجلس زنا بدل سنة ورئيس سنة بدل تحصيل لهم رئيس تحصيل لهم زي المجلس سوسي نعم كنا تعرفين في العالم الكبير هذا زي الكا
ችግር ይዞ ዘሎ ጉዳይ ኮን ይዞ ዘሎ በቶ ዓለም መፈልጠሉ ዝክል ኩነታት እንዳይክሰ ክበብ ትንሽ ዝኾነ ዘከራክር ነገር ኣለኒ ንሕና ተሰማምዕና ዝሰኣልናዮ ዶብ ክኮኑ ናይ ዶባታ ሰኣናር ታሪክን ምግላፅ ኣብዚ ኣድላይነት ዘለዎ ኮይኑ ኣንፃዕኒ ኩልሰብ ፈልጦ ስለ ዝኾነ እዚ ዶባት እዚ ወሪስና እምበር ንሕና ባዕልና ሸንፈትናዩ ብፍላይ ነገር ሕዚ ዝረበሉ ዘሎ ከባቢ ብዝምልከብታት ዘገርም እቲ ዶብ ብሓደ ከፍ ዝበለ ህንፃት ዝተሸሉ እንታይ ማለት እዩ ኣብ መንጎ ክልተ መጥብታት ኮኦርዲኔት ዘሎ ህንፃት መራኪ ወደ እዩ ዝኾነ ይኹን ዓይነት መገዲ ክትጋገየሉ ወይ ክትከራኸረሉ ዝከኣል ኣይኮኑን ምክንያቱ ብወሓይ ብሩባታት ብስንጭሮ ብኣኽራን ብጥርዝታት ዝፍለ ዶባት ኮይኑ ምናልባት ንግዜ ተጋቢ ኮይኑስውን በዚ ሕጂ ዘሎ ዘመናዊ መሳርሒታት ከይኻ ክመፅ ክትለዮ መሸግር ዘብል እዚ ምናልባት ከም መሕበሪ ለዘልጣኩ ካርታ ኣሎ ኣብዚ ከርኢና እዚ ሓውሲ ቅየር ምልክት ተገይሩሉ ዘሎ ክቲ ዶባ እዚ መረብ ጋሽሙ እዚ ተከዘ እዚ ኣብ መንጎ ዘሎ ትኽ ዝበለ መስመር ካብዛ መፅ እዚኣ ካብዛ መፅ እዚኣ ዘሎ ትኽ ዝበለ ክንሳት ኣብ መንጎ ዘሎ ናይ ዶብ ሽንፈት ወጋዚ ይካል ክዝበለ ይካል ምናልባት ዝበሽከ ዝፈለጠ ብልማት ክሰግር ከሎ መንደቅ ስለ ዘይብሉ ቀዋሚ ምልክታት ትርኢ ዝኸዩ ስለዘይብሉ ኣብቲ ከባቢ ኮንካ ክትጋዙ ከዓ ዝኸዩ ብመንግስቲ ደረጃ ወይ ብምሽጋር ደረጃ ግን እዚ መስመር ናይ ትዶብ ኣይፍለጥን ብልካ ክዝረብ ኣይከኣል ክሳብ ዚ ሰዓት እዚ ብጀካ እዚ ዶብ እዚ ምናልባት እዚ ናይ ሩስያ ናይ ምትሸጥ ካርታ እዩ ካልእ ዝተፈላለዩ ካርታታት ኣለዉ ሓምሳታትን ስሳታትን ናይ ኣሜሪካ ማቲ ሽ ተገብረ ካርታታት ናይ ክልተ ሚታን ሓምሳን ናይ ሓምሳን መገገኒ ካልኦት ክዚ ተሰኣሉ ናይ ጣልያን ካርታታት ኣለዉ ሕጋውያን ዝበሃሉ ካርታታት ና ኣለዉ ንዚ ክፅዕቱ ፀናሓኩ ስእሉ ናይ ክዶብ ዘተሓታት ወይ ወጋዙ ሓበሬታ ኣይህብን የሎም ከምኡ ዝኣምሰለ ነገር የለ ንቅዲ ምክርካ ተየርሉ ዝበሃል ዘሎ ቦታታት እዚ ማለት ባረንቱ ብተቐዲሚ ዝጠቀስኩ ብዝተፈላለየ እዋናት ኣብ ዝሓለፈ ኣዋርዕ ኣእማን ክጭርሐሉ ዝሓዘ ንከርመ እዚ እዩ ከምቲ ዝበልኩ በቲ መሳርያታት ሓቂኒ ዝረጋገፅናዮ ቦታታት እዩ ክጨርሓሉ እዩ እዚ ባድሚታ ብውሽጢ ደቡብ ክልል እዚ ከዓ ሽረ ብውሽጢ ደቡብ ክልል ስለዚ ኣብዚ ዶብ እንተዳ ንሒሽና ኮይኑ ኣብሶም ካብ ረብዕ ዝሓለፈ ረብዕ ማለት ኣበየናይ ከባቢ ኢና ነዚ ህንፃፅ እዚ ሰጊርና ኣኪሙ ተባሂሉ ሕተት ክእል ኣለ መንግስቲ ኢትዮጵያ ሰራዊት ናይ ኤርትራ ዶብና ጥሒሱ ሰጊሩ ኣለሉ ንህዝቢ ኢትዮጵያ ይኹን ንህዝቢ ኤርትራ ንህዝቢ ዓለም ገልፅ ከሎ ኣብዚ ቦታ እዩ ኣትዮም
ምንም ሲፋት የሚሰውረው አብዛቸው ክብል አለምነትን ከአምን ይፈልግ አይፋሉን እሱዶ እዚ አይኮንም ካልእ ዶባለው ዝብንታ ወይም ሽናዘ ይፈልጠፋ ካልእ ዶባለው እንሳቱ ዘ ይፈልጦ እዚ አይኮንም ክገብ ዶብላ ኣብዝኾነ ትሰኣል ካል ንኡ ሰይርኩም ስለ ዘለኹም ተባሂሉ ንሕና በቲ ዝመስለና ካብ ውሽጢ በግና ዝወፀ ዝኮን ወኩን ዓኹም የለን ኣብዚ ፅሶምን ዝተረአ መዕባለታትን ናብኩ ገበፁ ቀሪቡ ዝሓዘ የለን እዚ ኮነቲ ጭብጥ ነገራት ሓደ ካብቲ ናብ ብወገን መንግስቲ ኢትዮጵያ ዝወፀ ኣዋጅ ወስዶም ዝገብሮ ህዝቡን ክሓትሉ ዘለዎ ኣየና እዩ እቲ መንግስቲ ኢትዮጵያ ዶብ ናይ ኤርትራን ናይ ኢትዮጵያን ዝብሉ ሕንጣጣት ንኩሉና ክንፈልጥ ክንገረኒ እዚ ኤርትራ ክፈሉ እዚ ኢትዮጵያ ክፈሉ እዚ ዓለም ክፈሉ ሰራዊት ናይ መንግስቲ ኤርትራ በቲ ንሳኩም ሕዚ ዘሎ ሓድሽ ቋንቋ ሰራዊት ህዝባዊ ግንባር እንተደኣ ዶብ ሰጉሩ ኣበይ ቦታ እዩ ኣችው ዘሎ ብርግ ምክንያቱ መስራ ክንመፅን ክሉ ዘሎ ኣችው ወፂ እንተኮይኑ ኣችው ዝወፃሉ ውን ተሊ ይነገር ኣብዚ ቦታ እዩ ዝተፈላለዩ መንገድታት ዝለፅ ይከኣል እቲ ኮኦርዲነት ግን ይፍለ በስማንተዓጀት እዩ ካብዚ ናይ ሕጂ ምሸት ዝተዋህዶ ዜና ከምዝበልና ነዚ ዓይነ ዘረእኹም ኣ ሰማዕኹም ኣብ ከባቢ ሽራሮ ኣለዉ ተባሂሉ እዚ ደብዩ ተንከስ ብሉ ዝሓለፈ ሰብ የለ ኣብ ጥቁ ዝቀረብ ሰብ እዩ ሰራዊ ናይ ምክልኻል ስለዚ ደብና ተጣሒሱ ሰራዊቱ እኳ ዶብና ጥሒሱ ኣትዩ ምባል ቀሊል ነገራት እዩ ኩናት ተኣውጅልና ኣሎ ማለት ኩናት ተኣውጅልና ኣሎ ማለት ከዓ ሃገራዊ ክብርና ልእላውነት መሬትና ክንከላኸል ምእንቲ ንበገስ ማለት እዚ ከዓ ኣብ መንጎ ኤርትራን ኢትዮጵያን እዩ ኩናት ይብገስ ማለት ቀሊል ነገራት እዩ ስለዚ ተታሕተት ዘለዎ ሕቶ ኣበይ ከባቢ ዝጣሒሱ ዘሎ ዶፅባል ኣብቲ ኣዋጅ ናይ ካቢነይ ተመፂሉ ወፅሉ ብኣጠቃላሊ ግን እዚ ክስቲ እዚ ካልእ ዕላማ ተዘይሓልና ኣብ ሓቂ ዘይተመርኮሶ መሰረት ዘየብሉ ኣበናት ከዓ ሓደገኛ ከባቢ ዝኽእል ኣባህላ ስለዝኾነ ሎሚ ንግሆ ካቢነ ተኣኪቡ እዚ ጉዳይ እዚ ሓቂ ከምዘይኮነ ቅድሚ ሕጂ ከባቢ ክረኣዩ ዝፀንሑ ቅባሌታት ድማ ከመይ ከም ዝመስሉ መግለፂ ሂቡ ኣሎ ደጊሞ ደጋጊሞ ክብሎ ዝደሊ ግን ህዝቢ ከይደናገር ህዝቢ ብወይ ከውን ምክንያት ከይማቆር ምእንቲ ነቲ ዝቀርበሉ ዘሎ ሓበሬታ ኣነፂሩ ክሓፈን ክኽእል ኣለዎ ኣበይ ክቶብ ዶ ተዚሩ ብልክዕ ነገረኒ ብስእሉ እንተዘይተገልፀ ብቃል ውን ይነገረኒ እዩ ክሓፍቱ ክፈልጥ ንክእል ኣለዎ ምክንያቱ ቁትረት ኣብ መንጎ ክልተ ህዝብታት ኣብ መንጎ ክልተ ሰግራት ውን በረት ተጣሒሱ ክበሃል ከሎ ዘሎ ተዕዘናት ፍሉጥ ስለዝኾነ ንሕና ከዓ ከም መንግስትታት ከም መራሕቲ ናይ ህዝብታት ኮይና ንሰርሕ ዘለዎ ክል ዘለና ኣብ ከምዚ ኣመሰለ ግጭት ክንዲምእታው ንህዝብታትና ናብ ዝሓሸ ግን ድማ ናይ ምትሕግዛዝ መሪሕና ዝጠቅም ነገር ክንገብር ክለንዘሉ ኣብ ከምዚ ኣመሰለ ጉዳያት ሻላማላ ዘይረአ
ንህዝቢ ክልቲ ሃገራት ኣብ ኣዝዩ ሕማቅ ኩነታት ዘወድቕ ሓበሬታን ዘመተን እናካየድና ኩናት ከመጓሃር ዓብዪ በደል ስለዝኾነ ዕገትን ለውትን ዘለዎ ነገር እዩ። ኣነ ከምቲ ኣብንካ ተቐፅካዮ ብዛዕባ ክልቲኡ ሃገራት ካብ ክልቲኡ ሃገራት ዝወፃ ሽማግሌታት ነይረን። እዞም ሽማግሌታት ናሳሳቲ ንብረትን ተዛሪብካለካ ግን እንታይ እዩ ብወገን ኢትዮጵያ ብዛዕባ እዚ ጉዳይ ዝቐርብ ንሕና እነቕርቦ እንታይ እዩ ነይሩ? ንሳቶም ከ እንታይ መልሲዮም ዝብሉ? እዚ ጉዳይ ናይ ዶ ኣረኣዮም ኣጠማምጥኦም ከመይ እዮም ዝቐርቡ? እንታይ እዮም ዝቐርቡ ነይሮም ስጋፍ እዚ? ክሳብ ዝትማሊ ረብዕ እቲ ሽማግለ ምስከበ ዝተዋሃበ ምክንያት ንፅናዕትና ኣጫፊሽና ስለዘይ ወዳእና እቲ ኣኼባ ንክልተ ወርሒ ይሰጋገረኒ ተባሂሉ እቲ ሽማግለ ካብ ኣዲስ ኣበባ ብከምዚ ምርድዳእ ምስ ተመልሰ ኣበይ ሞደም ኢናኩም ኢልና ባሕሊ ከተመታት ካብ ምቅትታል ደረጃ በፅሑ ዘይተፀንዐ ነገር እንታይ ርግብ ወይ ምቅራብ ዘይተገበሉ ነገር እንታይ እዩ? ድሓር ከዓ ብምትእምኖን ጥራይ ክንሰራሕ ፀኒሕናን ፀገማት ዝነፈትለና ስለዘሎ ኣብ ቅድሚ ህዝብታትና ንተሓፈቱ ስለዝኾና ብከምዚ ዝፀንካ ናይ ሓባር ሽማግለታት ጥራይ ክትሪኢ ተፀልከኒ ሽማግለም ስመፅ ኣኸባ ኣካይድና ተዘራርብና እንታይ ትምትሞ ንክልተ ወርሒ ተዛገረ ምቅራብና ወዳእና ክል ዝበሉ እናከምዚ ዘለና ተፋፅር ከሎ ዝኾነ ክልተ ወርሒ ምፅበ ተማየት ናይ ሽም ባር ከመቃላት ከምቲ ዘለና ክልተ ወርሒ ኣብ ቀርኒ ድሕሪ ኣነ ፕራይም ሚኒስተር መለስ መልእክቲ ተዲዮ ሽማግለ ገይርዎ ዝመፀ ከምቀዮ ኩነታት ግን ከምዚ ድማ ተባእሶ ከሎ ግዜ ምውሳዱ ፅቡቅኩም እዚ ክልተ ወርሒ ምፅበ ኣይጥዑም እዩ። ስለዚ ንፁሑ ቃላጣት ክሰል ኣሎ ኩሉ ግዜ ተኣማሚኖም ኪዳን ኣስሩና ንምፈልጥ ኢሎም ውሑስ ዝገብሩ ከዓ ስለዝኾነ ካልሲ ኣካል ተሓወስና ኣሎ ንፅቡ ከምዚ ተባሂልና ፕራይም ሚኒስተር ዝመስ ዘ ዝብሉ ሓሳብ ወገና ተኣምኖ የብሉ እሱ ልሕር ኮይኑ ሽማግለ ክልቲኹን ኣዲስ ኣበባ ንመለስ ሞ ተዋሕቡ ብመሓድሽ ተባሂሉ ሓዳን እቲ ግጭት ከመሓድሽ ይላዓል ተኸባቢ ከምዚ ዝተረኽቡ ስለ ዘሎ እቲ ናይ ሽማግለ ምምፃእ ይትረ እንታይ ዝተረኽቡ መሬትና ኣይከፍም መጥቃዕቲ ክፅምቲ ስለ ዘለኹም ቅድም ካብ መሬት ነ ኣበይ መሬት ና ኣበይ ከባቢ ነ ሕንፃ ፍሉ ካብኡ ተዘርና ዝኣተና ዘከሎ ነገር ዝኾነ እዚ ምናልባት ናት መግለፅታት ዘለኸውን ናብቲ ሕቶ ተኪረ ክዛረብ እሱ ስለዝኾነ ክሽማግለ ከይዲ ነቲ ዘረባ ክንሕድሽ ስለዩ ኣይከኣለን ነገር ናብ ዝብሎ ዘለኹ ነተባህሮ መፅ ማለት ድሕሪት ናይ ጠባን ዘጋነ ዘጋነት ግጭት ስለዚ ናይቲ ሽማግለ ይላውን ኣገባርትነት እቲ ግዜ ንመጠጠ ንካዲ እቲ ጉዳይ ቀስለቀስ ከምዝናበል ሃርካኸን ምባሉ ዝኾነ ይኹን ኣበገሱ ምክንያት ዝህልዎ
ያለን ግንኙነት ስለሚኖረ ነው። መቀላቀል ጥቅም ሰዋትን ይሁን ከመሬትና ንጹሕን ካፍን ይሁን ሀይል ገልጹን ባህል አዘራራታት አለ ክና መጀመሪያ ግጭት መጠ ኩሉ ቀራር ዝነበረ ሓይልታት ብኣነ ወገን ይኹን ብወገን መንግስቲ ኢትዮጵያ ናይ ምፍታት መልክዕን እዩ ቱቀዳም ዝጋጠመ ግጭትን ካብኡ ዝመፀ ስለዚ ኣነ ጠንቂ ኣቲ መን ጀመረ ዘኮነኒ ና ልዕልማ ተዛሪብና ኣለና ዋና ነገር ሽማግለታት ዝራኸብ የማጣሪ እዩ ምን ከም ዝጀመረ ይበደለ ይሽከለጥ እንጂ ኣብ ቀጣሊ ክንሰለፍ ናይ ምክሳት ማኣቱ እዚ ማዕገጥ ንገበሪ ሽማግለ ክንረኸብ ኣለ ኣይፋሉ ካብ መሬትና ዘይ ወፂኹ ዝኾነ ይኹን ድኩ ዘር ንክነብ ሓደ መሬት ኣብ ምኳኑ ብድል ክንሰልፍ ንገል እቲ መጀመረ ከመይ ደረጃ ተበጠን ካብ መምር ኮይኑ እሱ ንጠቅዕገቢሽና ማጣረ ኩላት ናክተከ ማዕናሉ ማለት እዩ እቲ ቦታ ግን ኣበይ እዩ ዝበሃል ዘሎ ቀድሚ ጠቅስታ ኣቶ ኣተላዓይና ንዓ ዝዕግብ መልሲ ኣይተረክበላን ድሕሪ ናይ ፈፃሚ ሽማግለ እዩ ወደብ ኣኼባ ዝግበር ቀፂሉ ናይ ካብን ኣኼባ ዝግበር ድሕሪን ናይ ፓርላማ ኣኼባ ዝግበር ተባሂሉ እቲ ሽማግለ ዝኾነ ይኹን ስራሕ ይበፅሐ እቲ ምዕባሌታት ቀዲሙ ይኹን ማለት እዩ። ሕጂ እቲ ብመንግስቲ ኢትዮጵያ ዝወፀ መግለፂ መቸም ኩሉ ከም ዝተዝዓዘቦ ደሰንብድን ኣንደበት እዩ ነሩ ምኩናቱ ጉዳታት እዩ ነሩ ምንጥር እዚ ዝናዓና ዝወፅእ ነቲ ጉዳይ ብጉድኣትን ብትዕግስትን ክተሓዝ ኣለዎ ሓዱሽ ሽግር ዘይኮነ ናይ ቅድሚ ሕጂ ዝነበረ ሽግር እዩ ብልቦና ሕልና ድማ ክንፈትሐለና እዩ ድርጅት እዩ ወገና ዝቀርብ ባሕታ ሽማግለ ክክፅሊ ወይስ ካልእ ኣማራፅታት ኣለና ነዚ ጉዳይ ግን ምፍታሕ ካ ሽማግለ ንድሕክፅል ኮይና ከም ብናይ ቀደም ኩለል ከይጋጥማ እዩ ወሕጂ ሓገር ካብቲ የገርም ነገር ናይ ባሓቂ ንሕና ናይ ሃገራዊ ልምዓት ወፈራ ኣበጊስና ኣብዚ ኣዝመራ ግዜ ህዝቢ ክሰርሕ ሕብራዊ ኣገልግሎት ክሰርሕ ሰራዊት ክሰርሕ እናበጊስና ሙሉእ ሓሳባትና ዝ ኣብ ውሽጢ ከተማ እዚ እንትኾነ ስረፍ ካብ ከተማ ወፃኢ እዚ ከተማ ናይ ወረ ማዕከም እዩ ዝሕባእ ወረ እዚ የለን ክበሃል ካ ኣብዚ ከተማ እውን እንታይ ከም ዘሎ ክመካ ዝፈልጥ ከም ነሩ ኣብ ደረጃ ናይ ሚኒስተራትን ላዕለዎት ሓለፍቲ ናይ መንግስቲ እውን እዚ ጉዳይ እዚ ከም ሓበሬታ ዝርባሐ ነሩ ሓበሬታ ምንፋስ ወይ ሓበሬታ ምዝርጋዕ ኣድላይ ኮይኑ ስለ ዘይሰረስለ ዘይኮነ ሓዲና ክንሕዞ ክንክእል ኣለኒ ተራዳቢኢና ከም ሽማግለታት ብከምዚ ካብኡ ናብ ከኣመን ካብ ሚኒስተር መለስን እናተራኸብና ወይ መልእኽቲ ይኹን ብቴሌፎን ክንተባባብእ ስለንኽእል ኣይንገር ብዓይነቱ መስመር ሒና ናንክንፀና ናሃዲ እዩ እዚ ትማሊ ዝተኣወጀ ኣዋጅ ከም ምእዋጁ ኣነ ኣብ ዕጋኒ ካብ መሬትና ክወፅ ተዝበሎ ከምዚ ክንገብር ኢና የብ ኣለኒ ሓን ንሕና መተባበ ጉዳይ ምእንቲ ዝውዕል እቲ ኣዋጅ ተገሊፁ ዘሎ እንተደኣ ንኩላና ዝጠቅም ኮይኑ እዚ ቦታ እዩ ቦታ ከ ዝበሃል ዘሎ ዘረባ ንዓና ናይ ልዕለና ወላዕ ናይ ልዕላውነትና ኣብ ኮንፈማይ ኣብ ምጥርጣር ዝእቱ እኳ እንተኾነ ድሓን እቲ ቦታ ክልተና ክንገብሮ ናጣ ክንገብሮ ንኽእል እዩ ንሕስኹም እቲ ጉዳይ ንስኹም ክወፅለኩም ዝባእ
ኣብምንታይ እቲ መናዘር ተመርኪሱ ክንክፈለና ምንግ መዘር እዚ ዝበሃል ዘሎ ናብ ብልስ ዘምረ መንፈስ ክንኣልዮ ክንክእል ምግቲ ግን ካብቲ ኣከራኸሪ ዝበሃል ዘሎ ቦታታት ይነርሓ ዝኾነ ካልሲ ኣካል መፅ ይርኣዩ ነቲ ጉዳይ ክነቅልሶ ክንክእል ምግ ኣነ ሽዑ ኣብ እዚኣ ነርኩም ዝበልቶ ዝተመለኩ ኣትኩነታት ከምዚኦም ተባሂሉ ንፅል ከዓ ሓሙሽተ ፍርሓ ንኮን ረቲ ንፅሕፈት ከይ ዘለካትካ እንታይ ኣሎ ትምታል ከም ዝበሃል ኣሎ እምባ መድሓን እቲ ናብ እዚ ምግላፅ ወይ ድሊ ነቲ ሞመንቱ ፈጢሩ ኣለታዊ ዝኮነ ሳዕቤና ክተፈክል ስለዝኮነ ዘፊልና ዘለና ምርድዳ ክዕገዝ ይኽእል ተኮይኑ መግቢ መገፂ ቀንሽ ክመስረበይ ነሩ እዚ ምስ መፃ ኮይኑ ነቲ ሓሳባትና ዝያዳ ዘምፅር ቦታ ክንምልከራ ክንገብሮ ክንመፀሉ ከምዘለና ጥራ ዝከራክቲ ኮይኑ ግዝ ማለት እዩ ክሳብ ሽምግልና ወይ ብካል መንገዲ ፅቡቅ ይረጋገፅ ካልቲ ኣካል ክንሕውስ ውሕስነት ከምእቲ እቲ ካልእ ኣሉታዊ ሳዕቤናት ዘምቲ ዘረባታት ክንኣልዮ ባሕና ክነገረዮም ይፈርሕ እዚኦም ዝተረኣ ድሕሪ ካ ቴሌፎን ክንዛረብ ተረጋጊና ናይ ቁርቀም ከብለ ንፊሸ ኣዋጅ ተሕውጅ ብሉ መንግስቲ ኢትዮጵያ ዜማተሲን እዮ እንታይ ተረክቡ ዶ ኣዋጅ ዘ ከም ተረባቢና ክነግፅት ኣዋጅ መፅት 18 ጥዕናቸሞ ኣይራ ኮና ነቲ ዝኮነይቲ ኣዋጅ መሬት ናበሪሮም ክንግዜሮም ዝብል ትሕቶ ዘለ ዝመፅሉ ይ እዞም ፕራይም ሚኒስተር መለስ ብቴሌፎን ትረክቡ እንታይ ዋዝ ዝጠይ ዝኮና ነቲ ዝርዝራት ዝተረበዩ ዝልኒ ሕዚ ኣገባብ ኣይኮነን ግን እዚ ዘማሃናል ምስል ነገር ስለዝኮነ ፅባሕ ኢሎም ማለት ኣብ ሰዓት ከዓ ከዛና ኣብነ ስለ ዘለና ጉዳይ ዝበረርና ብዝተካለ መጠን ብመልከ ግብሪ ወይ ብሪኣክሽን ንክወፅ ዘሎ ኣዋጅ ናይ ቀልጢ መንፈስ ዘይኮነ ትዕግስቲ ንህዛት ምጥቅመታት ናብ ጥዑይ መኣዝን ዝገብሩ ምንቀት መንገድ ክንዘራርበሉ ባህልና ትማ ምሸት ተረጋዲና መንጎ ከዓ ሰዓት ሰዓት ኣኸባ ናብ ካዚና ገይሩ ካዚና ንኩሉ እቲ ጉዳይ ዘንግኒ ወፃዋት ኣውፅኡ ማለት ስለምንታይ ከምዚ ዓይነት ኣዋጅ ወፅ ሓመሳብ ሽቡ ንዓይ ኣብ ምልክትቱ ጥቕሚ እንታይ እዩ ናይ ብሓቂ ኸ ሓቂ ድ ንሕና ንኢትዮጵያ ወይ መሬት ኢትዮጵያ ወሪድና ኣቲና ድ ዓበይ ቦታ ኢና ወሪድና እት ሓቂ እቲ ተፈፀመ ፍፃሜታት ናይ ኩልኽና ክሳረ ዝሞተ ዝተጎዑ ንሕር ኣሎ ናይ ክልተ ምክሳረ ከሲቦ ወይ እንከለዉ ድርብ ተፈረጠ ምክንያቱ ናይ ክሳራ ናይ ሳንካብ ዘረበሉ ነገራት ምረት እንተኮይኑ ምረት ብክልቲ ወገን ኣሎ ካብ ገዝኡ ተላፊዑ ዝወፀን ጥይት ተሃርመን ዝተዋረደን ዝተዘለፈን ኩሉ ክሳራ ይነክልተ መክሳረ እ ከም ዘሎ እቲ ምረት ዝጠራጠር ነገር ኣይኮነ ናይ ክልተና ምረት ክልተና ኣብ ሓላፍነት ከም ዘሎ ምረትና ግን ገዛኣና ይብ ምረትና ዝብ ምክንያት ካብ ኣገባብ ወፃ ዝኮነ ክድምፅታት ንወስድ ዝፍቅደልና እዩ ማለት ካብ ሓላፍነት ደረጃ ክንሰርሕ ይግባእ ኣቅድሚ እዚ ዝተፈቅም ናይ ሓላፍነት ይኮነ ንፅቡቅካ እምበር ንምሕማቅ ናይ ዝተፈቅም ናይ ሓላፍነት ስለዘይኮነ ከንድላይና ክንጥቀመሉ ይግባእ ንሱ ስለዝኮነ ትድማል ዝወፅ ኣዋጅ ትሕሱ ኩሉ ሰብ ይበሉ ንሕና ከዓ ዝመስለና ዝሓሸ ካብ ኮይኑነት ተመርኮሶ ኣብ ስምዒት ዘይተመርኮሶ ኣዋጅ ኣውፅ
sebagian itu buat awal nafasan larga di awal itu bukan menjadi aku lah alam terasa lagi. Namun ini maaf tidak kah kalau waktu yang kami nafasan tidak terapi. Tapi kami juga belum. Aku lah nak alih naiknya nafas lagi. Nafas ini bukan sebagai hal. Karena kami sudah jadi hari ini tak lama mengalami kucing nak bagi orang sih orang asing asing sudah tidak nak gue tunggu kucing kan jangan tak nak alhamdulillah woi sebentar lagi bertemu warna alaman itu bertemu mengalami itu betul. Bukan kami semua orang sih, abby belum kerja kerja ini itu, melihat tu kerja apa sih, dia belum merasa senang, kerja faktor, kebahagiaan, apa ini, kalau mereka tu bukanlah, kan hasil pun aku mungkin, aku mesti cuci kalau dia harus menjadi, dia harap elon, tu pun doa lah. مدري نحرق نحن نقول كل يوم مش جميل على عكس حبينا مقدمين بفلا كم زلنا درجها كبير على كم كتبنا في المغنى بما جمع جسم هو من كابينا تراجعنا إذا أقربنا من مدير تاجي على كم درجة كبير جبر سلجلنا كنا بسوي المحلات كل شهر أرحك استمركم قول أتعاطفين رجيمة مع الأول تاوه خناتي وكمان لدينا كم جمهر من الزارة علمان من جلسي يخل محلا من الوضع راي مش تعيسكا تعيسكا يبنى لحاجين اتي كنت اي ابزي هون بزح زي وري بهزبي في اللي نسمو بسعنا هنا عفان كدمي اوز نبرا كنتات نيرو حجون دا بأس مسيو أمود أتا حجون بزح حالي تملشت من كوينات سمع عند الله انت ايتي مبقل سو تراي زدو تراي ديو ابن عفاهم كمو ترائيو كدميون معاني تساقمات نيرو بدوبات ابزبو تاون تراي كون انا بقالبو تاون ترائيو خمزة عينات سلزيس انت ايتي مبقل سي لان دي حرحاتي تناسي انت ايتي ملشو خرك بزكار بزح تنتاني تاتا اللو زي كتا ما عم زبال كتا زرابي تامي انا خم بهلي كم المادي بلين اب تشبو تقنا ودعوي تنتاني تقبرلو نلقر تزي كوينو سبيكوليت تقبر خون دخون الكا هاب كل ساعة سابات اتي خاخ التنتين زر رأيو ويزقل كل طريقتات مجلس ما مهنتات اتن كتراخ بلوم انتي سيناريوتات يركا نتوم سيناريوتات كم حكي مسيد كاخ تزارة بلوم كما عي مثلن بفلا كم زانا سلو بداي ازيو اقاقاي كخو نخيل اقالو تاقات عمتاتون مجلسي تات كيبالو فتينه نيره انت مالته قداي مش قداي فلالي نهار يروح كل لنا امبر از خمس سلاز خونه اتي خمس سلاز خونه ابتي خمس سلاز تفصمه تدم امير مغداتا بلا نظر على مالتي بدحري نابزو المدندنتا مسكار كنا اكونن بطمانتا ناي باترا نتتاو مزي ناي دوات قداي بغطا نخط اساسو اي خلن زت اساس المخنيات ونيوي ناي باتيرام تتاو قداي سلمتاي كم زمسي نعوز درخو حتى حساس باتات انتاي مخنون من الوقت كاب هاب ارترا ظلو ناي زينا ناي مكلاح معكنا مس ناي اثيوبيا ناي زينا ناي مكلاح
ማዕከናት ዝሃብኮ መግለፂታት ይዓምቕን ይበዝሕን። ብፍላይ ምስ ኣሰር ዝተባህለ መጋዚን ብሰፊሕ ብዘይ ቀል ዓለም ትዝረአን ዝመስለኒ። ምክንያቱ እቲ ሓበሬታ ናብ ህዝቢ እንድሕር በፂሑ እቲ መረዳእታ ክሰፍሕ ስለ ዝኽእል ዘየድሊ ትርጉማት ካብ መሃብ ክንቁጠብ ይሕግዘና እዩ ካብ ዝብል መግለፂታት ሂበ ነይረ። ካልኦት ሓለፍቲ እውን በቢት ዝፈልጥዎ መግለፂታት ሂቦም ነይሩ። ሓድሽ ባጤራ ስለ ዘእተናስ ክንዋጋእ ኣለና፣ ክንነቐት ኣለና፣ ሰበብ ረኺብና ወይ ሰበብ ደሊና ክንነቐት ኣለና ኢልካ ክዝረብ ኣይከኣለን። ወይና ሓድሽ ባጤራ ስለዚ ዝኣታተወ እሞ ኣብ መንጎ ክልቲኣተን ሃገራት ዘሎ ንግዳዊ ዝምድናታት ስለ ዝተዓግተ ናብ ሰበብ ምድላይ ገፁ ደፊኡ መተጓኒፅና ስለምንታይ እንታይ ንምርካብ ኣመወጣቱ ብዙሕ ክትሕዞ ትኽእል ነገር ኣይኮነን። ስለዚ ከተዛምዶ ንፍታን ንትንታኔ ንፍልስፍና መልክዕ ህልዎ ኸውን ብጭቡጥ ምዝ ሕጂ ኣብ ቅድሜና ተገቲሩ ዘሎ ጉዳያት ኣገናዚብካ ክረአ ከሎ ግን ብቐጥታ ዝምድና ኣለዎ። ባህላዊ ኮንኩን ኣነጎበን ንምናቱ መግለፂታት ኣለዎ። ኣብ መንጎ ናይ ክልተና ዝምድናታት ብፅቡቅ ዘይምሓት ዝፀልዉ ናይ ደገ ካልኦት ኣቑሒታት ይህልዉ ኮኑ ተባሂሉ ዝረቡና ኣሎ። ከምኡ ዓይነት ነገር ዓይና ክዓሚትካ ተሓስበሉ ተፈተንካ እውን ምክንያት ኣለዎ ኣይብልን ኣነ። ስለዚ ናይ ባጤራ ጉዳይ ንበይኑ ንረኣዩ እዚ ፍፃሜ እዚ ከዓ ንበይኑ ክንሕዞን ክንሪኦን ዘለና መስለኒ ሞ ኣብቲ ናይ ባጤራ ጉዳይ ሕጂ ግዜ ካይወስድ ምእንቲ እዚ ዝረአ ዘሎ ጉዳይ ምናልባት ካብ ፀቢብ ከባቢ ኣብ ለጠቕ ዝበለ ምምሕዳራት በቢ መንገዱ ብፍሉም ኣገባብ ፈኸም ክብል ፀንሐ ዘይኮነ ዘይመስል ሓበሬታታት እና መሓላለፍካ ንካልኦት ምግጋይ ገለ እውን ኣብ ጥቃት ክፀንሐ ክጋገድ ደለየ ኣይሰኣነ ንኸውን ከምዚካ ተረክበልካ ከም ማክኔታ ዝተደፍአ ተደማሚሩ መወዳእታ ናብዚ ሕጂ ደረጃ ናብዚ ሕጂ በፂሕዎ ዘሎ ደረጃ በፂሑ እዩ ባህለ ኣብዚ ክሓብኦ ዘይደሊ ኣብ ውሽጢ ዝሓለፈ ናይ ነዊሕ ግዜ ዝምድናታትና ምስ እዩ ወደግ ይኹን ምስ መንግስቲ ኢትዮጵያ ብዙሕ ባህ ዘይብለና ጠባያት ክንዕዘብ ፀኒሕና ኣለና። ኣብቲ ዝምድናታት ዘየድሊ ምሕሽካራት ዘምፅእ ዓይነት ተርእዮታት ክንጥል ፀኒሑ ግን እዚ ከም ልሙድ ነዊሕ ግዜ እውን ምሳና ዝኸደ ስለ ዝኾነ ከም ቀንዲ ጠንቂ ጌርና ክንወስዶ ንኽእል። ከም ረቑሒ ግን ኣብ ከምዚኦም ዝኣመሰሉ ብፍሉ ዝምዕብሉ ጉዳያት መሊስካ ነቲ ነገር ምጓሃር ተራ ዝነበሮም ሰባት ኣይሰኣኑ ዝብል ግምት ኣለን። እዚ ሕጂ ተፈጢሩ ዘሎ ኩነታት ነቲ ኣብ መንግስቲ ሃገራት ዝፀንሐ እስትራቴጂያዊ ጥራመታ ዳርጋ ሓደ ነይሩ ብሓባር ንሰርሕ ነርና ፖሊስታትና ውን ዳርጋ ተመሳሳሊ ነይሩ ቁጣዊ ምውሃድ ንፅዕር ነርና። ሕጂ እዚ ኩሉ እዚ ናብ ናይ ሓባር ረብሓ ናይ ክልቲ ህዝቢ ረብሓ ዝዓለመ ነይሩ ነዚና ክንስራሕ ልፀና ሕጂ ዝሃንደበት ከዓ ተፈጢሩ ኣሎ። እዚ ኣብዚ ምድናና እንታይ ፅልዋ ክህልዎ እዩ ትብል ክልተ ነገራት ያ ንኩሉ ግዜ ዝብል ንነፍሰይ ማለት ኣብ ከምዝኣመሰለ ኩነታት ወይ ሃዋህ ክትኣቱ ከለካ ኣዝዩ ዓቕሊ ዘፅብብ ሰፈከይ ትገብር ሃዋህ ንዝበዝሕ ንብዙሕ ሰብ እውን ምጭናቅ ፈጥሮ ኣለኹ
ጠመምታ ናይ ሰባት ኣዝዩ ሓያል ፀቕቲ ዘሎ ብየ ካብ ኣፍታ ፍሊት ኩነታት ኣፅቢብ ካብ ምጥማት ኪኑ ክጥምታ ይሕግዘካን ለዚ ነዚ ምርዳእ የድሊ ካልኣይ ኣብ ከምዚ ኣመሰለ ኣዝዩ ሕልኽልኽ ዝበለ ባህ ዘይብለካ ሃዋኹ ብጠባይካ ርከብ ተነቃፊ ትኸውን ተወስዶም ስጉምትታትካ ኩሉ ግዜ ናብ መልሰ ግብሪ ገጾም ጥራዮም ዘደው ሕጂ ትዝሓሸ እንታይ እዩ ካብኡ ነብስኻ ኣውፂኢኻ ኣብ ማዕድ ኣቢልካ ክትርኢ ክትክእል ኣለ ተመክሮ ሓቲ ትኸውን ምና ኣለዋ ፃዕሪ ሓቲ ትኸውን ብከምኡ እንተርእየ ኣነ እዚ ንግዜኡ ዝሓልፍ ነገር ክሳብ ክንደይ ክፅንክር እዩ ክሳብ ክንደይ ክተሓላለኽ እዩ ቀልጢፉ ምናልባት ናይ ኣጋ ክፍታሕ ከይረክብ ይኽእል ኸውን መመሊሶም ዝሓላልኹ ኩነታት ክመጡ ይኽእሉ ኹኑ ነቲ ግዜ በዚ ኢልካ በቲ ግን ግፉሕን ዕንቆትን ብዘየገድስ ካብቲ ሃዋህ ትወፂኻ ክሕሰብ ስለ ዘለዎ ኣነ እዚ ኣብ ዝምድና ናይ ኤርትራን ኢትዮጵያን ከም ሓደ ንሽቶ ሕጡበ ፅሑፍ ገይረ ዝወስዶ ሕማቅ ጎኒ ናይቲ ታሪፍ ክኸውን ግል ኣዝዩ ንሽቶ ገይረ ዝወስዶ ኮይኑ ክርኢ ዝፍትን ኪኑ ክርኢ ስለ ዝፍትን ከዓ ንኺኑ ክመፅእ ዘሎ ክሰርሕ ኣለኒ ዝብል ተሓሳስባ ኣለኒ እሞ ብዘይኩ ዓብ ተመክሮ እውን ክኾነኒ ሕማቅ ተመክሮ ኩሉ ግዜ ሃሳይ እኳ እንተኾነ ንመፃኢ ናቱ ኣዎንታዊ ፅልዋታት ኣለዎ ከይድገም ምእንቲ ትምህርቲ ይኮነካ ኣይድገምን ማለት ኣይኮንኩ ከይድገም ምእንቲ ግን ትምህርቲ ይኮነካ ስለ ዝኾነ ኣነ ከም ግዜያዊ ሓላፊ ዝኾነ ይኹን ግዜን ኣቕምን ይሕተት ዝሓልፍ ነገር ገይረ ስለ ዝወስዶ እዚ ሕጂ ዘሎ ናይ ባሓቂ ኣተሓሳሳቢ ኣብ ውሽጢ ሓፂር ግዜ ብፍኑ ከምዚ ኢሉ ዝማዕበለ ነዚ ኣብ ውሽጢ ኤርትራን ኢትዮጵያን ዘሎ ጥራይ ዘይኮን ኣብ ደገው ዘሰንበደ እዩ ከምዛ መሰለ ዝምድና ፀኒሕኩም ሕጂ ትማልቲ ማለት ኣይተረክበ ፈንታሓት ሒሉ ዝኽሉ ኣብዚ ደረጃ ዝበፂሑ ኢሉ ዘይሰንበደ ሰብ የለን እቲ ስንባድ መዛርሱ ዝፈጥሮ መልሰ ግብሪ ኣሎ መቲ ተሓሳስበ እውን ኣዝዩ ኣፅቡ ስለ ዘብሎ ሃዲእካ ርሒእካ ምሕሳብን ምጥማትን ዳርጋ ንዘሕጂ ገዚፍ ዝመስለና ዘሎስ ከም ንእሽቶ ገርና ክንሪኢና ከምኡ ገርና ምስ ንሰርሕ ጥራይና ፍታ ክንረክበሉ ንኽእል እምበር ንምዚ ተረኣየ ፍኖ ምዕባሌታት ክንጎይን ምስኡ ክንልህልህን ኣድላይነቱ ኣይረኣየና ሕራይ ናባሽ ኣብቲ ቅድምቲ ናይቲ መወዳእታ ሕቶ መታውና እዚ ሕጂ ብኣቶም ከም ቅድመ ኩነት ቀሪቡ ዘሎ ካብቲ ቦታ ክትወፅለኩም ዝብል እዩ ብኣና ድማ እቲ ሳልሳይ ኣካል ክርእዮን ዝብል ከም ሓሳብ ይቐርብ ኣሎ እዚ ሳልሳይ ኣካል ዝበሃል ሕጂ ንዝሕሰበሉ ዝተሓስበሉ ኣካል ኣሎ ዶ ነዚ ጉዳይ ጀማሚሩ ዘሎ ብካልኦት ወገናት ንዕርቂ ንምፃእ ንምቅራብ ንምፃእ ዝመፅእ ሓሳብ ኣሎ ድዩ ብዘን ክልተ መዓልቲ እዋ ሕጂ እቲ ነገር ካብ ጅና ካልኣይ ግዜ ከብርሆ ዝደሊ እዚ ብዛዕባ ህንፃፅ ናይቲ ዶባት ዝጠራጠር ሰብ ንሕቀሉ ኮይኑ ናይ ባሓቂ ቅድም ንዕኡ ክፅርን ክፈልጥን ኣሎ እዚ ኣብ እቲ ናይ ካቢነ ኣዋጅ ኣውፂናያ ዘለና ብዝኾነ ይኹን መንገዲ ስለዘይሃስየና ግዜያዊ ስለዝኾነ ንግዜኡ ጥራይ ስለዝኾነ እምበር ዶብና ከይተነፀረን ዘለዓለም ይምበር ወይ ሕድገታት እናገበርና ክንቅፅሎ ኢና ዝብል ኣተሓሳስባ ስለዘየለ ንብምሉ እቲ ብወገኖም መሬትና እዩ ዝብልዎ እውን እንተኾነ ክንለቆ ቅርባት ኢና ንሕና ብወገና
ወሸለ ነዚ ጉዳይ እዚ ዝፈትሕ ሜካኒዝም ወይ ስምምዕ ዝበፃ ኣከራኸሮ ዝበሃል ማለት ንሕና እንግና ንብሎ ዘለና ሶ ንሕና ንድሕር ዝብልዎ ኮይኑ ሞ እቲ በቢ ወገና ናትና ንብሎ ንድሕር ተዘራሪቡ ኦቨርላፕ ገይሩ እቲ ኦቨርላፕ ዝገብር ዘሎ ዲሚሊታራይዝ ሃገራዊ ልኡላውነትና ኮምፕሮማይዝ እናገበርና ማለት እዩ ንግዜ እዩ ምእንቲ ንነዊሕ ግዜ ክመፅእ ዝግብኦ ሰላም እዚ ክንገብር ቁርባት ኢና እዚ ድልየት እዚ ካብ ምድግባም ላዕሊ ሓሊፍዎ ክብል ይኽእል ወገን እያ ከምተቐዲሞ ዝገፅኩ ወገን ፅቡቕ ጥልየ ጥራይ ንበይኑ ኣካል ስለ ዘይኮነ ዋሓስ ክህልወና ክእል ኣሉ እዚ ከዓ ሳልሳይ ኣካል ክሕውስ ኣሎ ሳልሳይ ኣካል ብረኣያና ንሕና ኣብ ነን ንበይኖም መድረኻት ወይ ብነን ንበይኑ መልክዕ ክረአ ከኣል እዚ ናይ ደብ ሕንፃት ዝበሃል ኣከራኽርነቱ ስለዘይረኣየና መንጎኛ ተባዒስኩም ኣለኹም ሞ እዚ ናትካ ኢና ኣካ ግባእካ እዚ ናትካ ኢና ኣካ ግባእካ ክብለና ዘይኮነ ሲ ኣህድኡ ኮፍ ኣቢሉ ኣላዚቡ ወይ ኣብ ምላዘበሉ ግዜ ተዓዛባይ ኮይኑ እዚ እዩ እቲ ሽብጥታት እሞ ብከምዚ ጌርካ ተተፈትሐ ይሓይሽ ኢሉ ክድግፈና እምበር ሓድሽ ነገር ከምፃልና እውን ይኽእል እዩ ዝብል ኣረኣየ ግለ እዚ ሓደ መረፂ ነቲ ሃዋህ ኣላሳሊሱ ከም ምስክር ከም ተዓዛቢ ኮይኑ ምናልባት ኣብ ንራሳሰነሉ ግዜ እውን ዘዛሓሕለና ወገን መፅኡ ነቲ ነገር ክንጥቅሶ ንኽእል ሓደ ካብኡ ክቢልና ኣይፋሉን ከም ዝመፅ ኣወፃፃናኒ እንተተባሂሉ ሽግር የለን ኣብ ናይ ዓለም መጋባእያ ኣብ ገዘፍቲ ኣብያተ ፍርዲ ምኻድን ዘድልዮ ጉዳይ ስለ ዘይኮነ ብሕውነታዊ መንገዲ ሸንጋሊ ረኺብና ክንፈትሖ ዘይጥዕሚ ተመሲሉ ወይ ዘይድለን ድሕር ኮይኑ ድሓ ፅብብ ኢሉዎ ከሎ ርእዩ ነናሃና ዘረባ ሰሚዑ ጥራይ ዘይኮነ ኣብ ታሪካዊ ሓቅታት ተመርኪሱ ዶብ ዝበሃል ኣገ እዩ ርእዩ መዚኑ ብዘይሻርነት ኣይፋሉ ንስኻ ትጋዘኸ ስኻ ከዓ ኩነ ኣለኻ ወይ ስኻ ትጋዘኸ ስኻ ክነ ኣለኻ ክለና ሞ ናቱ ሽምግልና ተቐቢልና ክንከይ ኣይፋሉ ንዝክልተ መራፅልታት እዚ ኣይጠቅምን እዩ ወፃፃናን እዩ ኣብ ዘዳዕደአ መጋባእያ ከይድና ኢና ጥራይ ክንፈትሖ ንኽእል ተተባሂሉ ፀገም የብሉም ብወገና ስለዚ እቲ እዚ ጉዳይ እዚ ንምዕላብ ክህሉ ዘለዎ ሱታፌ ናይ ሳልሳይ ኣካል ብኩሉ ዓይነት ኣመራፂታት ርኢና ኣሚጥና ኣለና ዚ ሓሲብኩም ኣለኹም ዶ መን ክኸውን ንኽእል ዝበሃል ብዙሓት ፈተውት ኣለውና ብዙሓት ዕርክት ኣለውና ኣውራ ኣውራ ናይ ክልተና ፈተውቲ ብዙሓት ኣለዉ ስለዚ ንምምራፅ ሽግር ኣለና ይብኛ ንሕር ድልየት ኣለና ኮይኑ ብፈተውትና ተሸምጊልና ንዓርኮ ንሕር ድልየት ኣሎ ኮይኑ ፀገም ኣሎ ይብ ኣይፋሉን ብኹም ጌርካ ይፍታሕኒ ተተባህለ እውን እቶም ክግበሩ ዝከኣሉ ኦፕሽንስ ኣቕሚጥናዮም ስለ ዘለና ክሳብቲ ናብ ቤት ፍርዲ ንከይድ እንተሊ ኢና እንተተባሃለ ናብኡ ዘይነኸደሉ ምክንያት የለን ስለዚ ተሓሲቡሉ ኣሎ ዶ በቢ መንገድና ምናልባት ማሓስብ ንህሉ ንኽቦም ግን ንሳልሳይ ኣካል ምርካብ ፀገም ኮይኑ ኣይረአን ብሓፈሽኡ ብመትከል ዳርጋ ተቐቢልናዮ ስለ ዘለና እንተ ደኣ ናብ ግብራዊ ስጉምትታት ምውሳድ ክንሰጋገር ክኢልና ሳልሳይ ኣካል ወይ ሸምጋሊ ወይ ተዓዛቢ ንብሎ ዘለና ብሓባር ተሳሚዒና ምምፃእ ብፀግም እዩ ዝብል ኣረአ ይብለ ከምዝቐድም ኣቢልካ ክትጥቕሶ ዝሰርዓካ ኣብዚ ዞባት ካብ ነዊሕ እዋን ዝፀንሐ ምስሓብ ነይሩ እዩ ብሰብ እዚ ድማ ብዙሓት ኤርትራውያን ክጉፍዑ ፀኒሖም እዩ ኣባይቶም ይቃፀል ግራውታውቶም ይሰዓር ንብረቶም ራሰ ይጭወዩ ይቕተሉ ብዙሕ ምርአ ናይ ህዝቢ ነይሩ መንግስቲ ኤርትራ ንዚ ይዛረበሉ ነይሩ ህዝቢ ግን ኣምሪሩ ድሓ ትዛረበሉ እዩ ሓደ ስለምንታይ መንግስቲ ኤርትራ ኣብ ዜጋታት ኹም ዝኣሰለ ግፍዕ እናተፈፀመ ትን ምባል ዝመርፅ
ትም ባሉ ኩል ጊዜ ንዓና ተበዲልና ከለና ከም በደልቲ ኮይና ይቅርበና ኣሎ ዝብል ዘረባ ከሎ ዝብል ኣሎ ብዛዕባ እዚ እንታይ ርኢቱ ኣለካ? ዋጅ እቲ በደል መስ ኣጋጠመ ክልተ ማረፂታት ኣለዉ። ወይ በደል ተፈፂሙ እዩ ሞ ክንዲ እቲ በደል ዝተፈፀሞ ወይ ዝተበደለ ሰብ ክሕለቕ እየ ወይ ክሕለቕ ኣለኒ ኢልካ ሓደ ዓይነት ኣሰራርሓ ምስራሕ ማለት እዩ። ተኸላይቲ ማራፂት ከዓ ዝተበደለ ሰብ ውዒሉ ሓዲሩ መሰሉ ስለ ዘይስእን ኣብ ክንዲ ብጎነፅ ብናሒነ ምፍዳይ ብናይ ቂምታ መገዲ ክትሕዞ ትፍትን ዳሓንቲ በደል ተሰከሙ። እቲ በደል ንገዛ ርእሱ ሓላፋይ ስለ ዝኾነ ንኻልእ ድሕሪኡ ዝመፅእ ፅቡቅ ዝምትናታት ዝሕግዝ ስለ ዝኾነ እቲ በደል ስክንፃወሮ ዘይንኽእል ምኽንያት ኣይ ተረኣየና። ድሓር ብመንግስታት ደረጃ ብክልተ ሃገራት ደረጃ ክንሓስብ ከለና ካብ ደባት ዘጋጥሙ ንኣሽቱ ነገራት ኣይንሕልቀሎምን ወይ ንግደሰሎምን ማለት ዘይኮነ ብዝተኻለ መጠን ሃናፂ ዝኾነ ሳዕቤናት ክኸትሉ ክእሉ ምእንቲ ነቶም በደላት ልቢ ዝመፅዎም ክንገጥሞም ወይ ተመሳሳለ ስጉምትታት ክንወስድ ዝምረፀሉ ምክንያቱን ኣይረአን። ብፍላይ ዚ ከባቢታት እዚ ድሕሪ መፂና ምስተቀዲሞ ዝጠቀስክዎ ናይ ዶባት ጉዳይ እዚ ህዝብታት እዚ ዶባት ኣይፈልጦን እዩ ብግብርስ ኣይፈልጦን እዩ። ማል ጥሪት ሒዙ ይሰግር ይምለስ ከምኡ ዓይነት መፅክነት ስለምንታይ ዘይዋሃቡ ዶባት ይፈለጥ ብሕጋዊ መንገዲ ከም ዶባት ይተሓዝ ከም ድላዮ ክንቀሳቀስ ምውሃድ ምትሕጋዝ ንብለ ዘለና ከምዚ ዓይነት ሃዋህ ክንፈጥር ስለ ዝደለና ጥሙን ርኡይ ስለ ዝኾነ እዩ ነና ኣብናሓድሕዱ ክተኣታተ ክንግድ ክሸይድ ክልውድ ናፃ ምዃኑ ዶብ ሓፁር ከይገበረስ ንኩላህና ጥቕሚ ዘይኮነን ኣብ ውሽጢ ከምዝኣመሰለ ኣተሓሳስባ ኣይፋሉም ዶብ ካይትሰግር ወይ ከምዚ ሕጂ ዝበሃል ነበረ ወይ ከምዚ ቅድመ ዝጠቕስክዎ እዚ ናህና መሬት ይውፃእ ካብዚ ናበልካ ኣረጋጊፅካ ውን ትዝኸውን ምሸገረን ብዝመስለካ መፂኻ ንፅበብቲ ረብሓታት ፅጉምትታት ትውሰድ ሰብ ግፋዕ እቲ ዝገፍዕ ዘሎ ኣይተጋግየን ማለት ኣይኮነን። መንግስቲ ኤርትራውነቶም ዝተገፍዑ ክሕለቀሎም የብሉ ማለት ኣይኮነን። እቲ ፍፃሜ ንገዛ ርሱ ግን ቦቲቱ ናብ ካልእ ከይከይድ ምእንቲ ከምቲ ቀዲመ ጠቕስኮ ብትዕግስቲ ጋርካ ጥራይ ዘይኮነስ ኣጠቃላሊ ኮምፕሬሄንሲቭ ዝኾነ ፍታሕ ክርከበሉ ከሎ ንኩሉ ስለ ዝድግፍ ብውልቀ ጉዳያት ከምዚ ኣብ ዘጋጥመሉ ክትከውን ኣድላይነት እውን ኣይረኣየኒ ኣነ ከም ፖሊሲ እውን ሒዝና የፀናሕና ኣብ ክሱሳት ኮይና ምርኣይና ምዝ ኩነታት እዚ ብክተር እዛ ምድሪ ተልኒ ግን ካልእ ናይ ፍልስፍና ኣጠማምታዊ ዘለኒ ሓደ ሰብ ዘይገበርካ ነገር ንሕሪ ጠቂምካ ወይ ብዝኾነ ይኹን መንገዲ ንሕሪ ተፃቢኡካ ሞ ከምዝኾነ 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 ኢሉ ንሕሪ ተዛሪቡሲ ዕድል ሃቦ ብዙሕ ክዛረብኒቲ ውዒሉ ሓዲሩ ግን ሓቂ ካብጥን በራይ ትስበር ኢሎሞ ሓቂ ምግላፅ ይተርፈን ኣብ ታሪክ ብዙሕ ግዜ ይጋጥምኒ ሓድሽ ነገር ኣይኮነኒ ትም ስለ ንብል ብትዕግስቲ ጉዳያት ክንኣልዮ ስለ እንደሊ ወይ ትም ስለ ዝበልና ከም ሕማቓት ከም ፍርሃት ወይ ሓቂ እውን ዘይብልና መሲሉ ክረኣዮ ዝኸውን ነቲ ሰብ እዚ ግን ንሓፂር ግዜ ዝፀንሕ ነገር ትራእዩ ኣነ ብነዊዕ ተመክሮ ዝተዓዘብኮ እዩ ሓቂ ንድሕር ኣለካ ኮይኑ እዛ ዝገብራ ዘለኹ ፅብቕቲ እያ ፅብቕቲ እውን ኣይትኹን ግን ተገሪ ካብ ፅብቕቲ መሲሉ እኳ ትገብራ ንድሕር ኣሊኻ ንድሕር ፅብቕቲ ኮይነ ናብ ሓቂ ተክሰሰላ ምክንያት የለን እንድሕር ደኣ ፅብቕቲ መሲሉ እኳ ጌርካ ከዓ ጌጋ ምኳኖ ዝፈለጥካ ስለ ትእረመላ ብዘይ ንሕስያ ማለት እዩ
ኣይተጋግኻን ማለት እዩ ደርግ ከምኡ ስለ ዝኾነ ብቐፃሊ ከምዚኦም ዝኣመሰሉ ጉዳያት ኣብ ዝለዓለሉ ብግስ ኢልና ከምዝኾነ ኢልናስ ተሓሲስና ይፈልጥን ቅድን ከባድን መክሳስ ሓደ እንታይ እዩ ዘርኢ እቲ ዝኸስስ ዘሎ ሰብ ካልኦት ኣማራፅታት እናሃልዎ ከለዉ ነቶም ኣማራፅታት እኦም ኣይተሓሰሶም ማለት እዩ ከምዚ ሕጂ ዘጋጠመ ሽግር ተረኪቡ ኮይኑ ከድናን ዓለምና ኣውጆ ከምዚ ተኮይኑ ረብዕ ምድሪ ከምዚ ገሮምና ቅድሚኡን ከምዚ ገሮምና ኣብ ከምዚ ኣመሰለ ቦታውን ከምዚ ገሮምና ኣብ ከባቢ ዓሰጉን ከምዚ ገሮምና ኢልናስ ኣይተዛረበናን ሕጂ ግዜ ስለ ዘምፅእ ኢና ንዛረበሉ ዘለና ተገዲድና ማለት እዩ ሽዕቡቢ ዝመፃሉ ኣውያት ጌርና ነርና እንተንኸውን ኣብ ከባባ ድመ ከምዚ ተገይሩ ገዛውቲ ፈሪሱ ሰብ ተገፊዖን ቆልዓ ሰበይቲ ተዘሊፉ ተፀፊዑ ከይዱ ኢልና ተዛሪድና እንተንኸውን እንታይ ንፈጥርና ናይ ሰብ ስሚዒት መጓሃርና ሕጂ እውን ደስ ኢሉና ነብሎ ስለዘለና ይኮነ ስለ ዝተገደድና ንዛረበሉ ዘለና እዩ ኣብ ከባቢ ዓድምሩ ክድውፁ ተባሂሉ ምሕዳር ተሰጉቡ ተዋሪድና ተባሂሉ ንዓን ውርደትና ተሰኪምና ንኸይ ኢልና በቂ ይተዛረብናሉ በዓለም ደረጃ ናይ ዓሰቡን ከምቲ ተቐስኮ እዩ ከምዚኦም ናመስሉ ዝተፈፀሙ ጉዳያት በብኢሎቶም ምግላፅ ፀገማን ዘይምኾነ ካብ ናይ ሓፂር ግዜ ጥቅሞም ግን ናይ ነዊሕ ግዜ ጉድኣቶም ስለዝዓቢ በዓሉ ክትሕዞም ከለካ ትዝሓሸ እዩ ምናልባት ከም ሕማቓት መሰል ህዝብና ንሕሉን ንህዝብና እናተገፍዐ ከሎ ዘይንጠበ ኣብቲ ዘድሊ ሰዓት ክንብሎ ዝግባእ ዘይንብ